Bisrat Sport. Bisrat Sport. Bisrat FM and Batwand Medivad. Kamansur Abdul Kaligar, Bamat Tababe. Bisrat Sport. አሰልጣኝ ውበቱ አባተ ትላንት እንግዲህ ጋዜጣ መግለጫ ሰጥቷል። በተለይ 33ኛው ካሜሮን ተዘጋጀው የአፍሪካ ዋንጫ ዋላዮቹ ተሳታፊ በማድረጉና ሌሎች የተመለከቱ የዋላዮቹን አጠቃላይ ለመጀመሪያ ጊዜ ነው እንግዲህ አፍሪካ ዋንጫ ካለፈ በኋላ የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ መግለጫ ሰጥቷልና እሱን መልከት በቀዳሚነት አሰልጣኝ ውበቱ አባተና የኢትዮጵያ እግር ኳስ ፌዴሬሽን የጽፈት ቤት ኃላፊ ባህሩ ጥላሁን በጋራ ነበር መግለጫውን የሰጡት። ምንም እንኳን ለአፍሪካ ዋንጫ የማለፉ ደስታ አዋራው ሰከን ባለበት ሰዓት ላይ የተሰጠ መግለጫ ቢሆንም ጠቃሚ ነበር እንደመጡ በማግስቱ ቢሆን። አዎ ይሄ እንደመጡም ቢሆን ከነድካማቸው ቢሆን ጥሩ ነበር። ምክንያቱም ብሔራዊ ቡድኑ ወደ አዲስ አበባ ከተመለሰ በኋላ ያሉትን ፕሮግራሞች ሁሉ ለሚዲያ በኩል ለማስተዋወቅ ቀደም ብሎ ከሚዲያ ጋር ማገናኘት ነበር የሚጠቅመው። በክፍት አውቶቡስ ዞሯል፣ የአዲስ አበባ ከተማ አስተዳደር ሽልማት ሰጥቷቸዋል ወዘተርፈ። እነዚህን ፕሮግራሞች ሁሉ ቀደም ብሎ ማሳወቅ ይቻል ነበር። ቢሆንም ከቀናት በኋላ ቢዘገይም ጥሩ ነው፣ አጥፎ አይደለም። አጋጨብን እንጂ ከቻምፒየንስ ሊጉ ጋር አው ፕሮግራማችን ላይ ለት ገብሩ ላይ ልክ ነው። እንግዲህ ሁለት ነጥቦችን ብቻ እንመልከተኛ። ከአንድ ሰዓት በላይ ፈጀ መግለጫ ነው። ብዙ አስተያየቶች አሉ፣ ብዙ ጥያቄዎች ተነስተውን አንስተን ነበረ። ግን የብስራት ስፖርት ከሆኑ ሁለት ጥያቄዎች ብቻ በመነሳት ያንን መልስ ለአድማጮች በማቅረብ የትላንቱን ጋዜጣዊ መግለጫ በዛ መልኩ ሽፋን እንስጠው። በመጀመሪያ የኢትዮጵያ እግር ኳስ ፌዴሬሽን ይሄ ብሔራዊ ቡድን በዚህ መልኩ ውጤታማ እንዲሆን የቻለውን ሁሉ ጥረት እንዳደረገ ዋና ጸሐፊው ባህሩ ጥላሁን ገልጾ ነበረ። ከነዚህ ጥረቶች መካከል መጠቀስ ያለበት ብሔራዊ ቡድኑ ሰፋ ያለ አሰልጣኞች ስታፍ እንዲኖር፣ አሰልጣኙ ስራውን በአግባቡ እንዲሰራ ድጋፍ ይሰጡት ዘንድ የተለያዩ ባለሙያዎችን በማሰባሰብ ፌዴሬሽኑ ቅጥር መፈጸሙንና እነሱም በስራ ላይ እንደሚገኙ በመግለጽ ነበረ ማብራሪያውን የጀመረው። የስነ ምግብ ባለሙያ፣ የፊትነስ የአካል ብቃት ባለሙያ፣ የስነ ልቦና ባለሙያ፣ የቪዲዮ ትንተና ባለሙያ፣ እነዚህ ሁሉ በብሔራዊ ቡድኑ ዙሪያ እንዲቀጠሩ ተደርጓል። ዋናው አሰልጣኝ ደግሞ ረዳት አሰልጣኝ፣ ሁለት ረዳት አሰልጣኞችና አንድ የግብ ጠባቂ አሰልጣኝም ተቀጥሮለታል። አንዋር ያሲን ረዳት አሰልጣኝ፣ አስራት አባተ ረዳት አሰልጣኝ፣ ጌታውን ገብረ ጊዮርጊስ ግብ ጠባቂ አሰልጣኝ፣ የፊዚዮቴራፒ ባለሙያ አቶ ኤርፓ ፋኖ፣ የትጥቅ አቅርቦት ባለሙያ ኃይሉ አውግቸው፣ የስነ ምግብ ባለሙያ ዳንኤል ክብረት፣ የስነ ልቦና ባለሙያ ሳሙኤል ስለሺ፣ የፊትነስ ባለሙያ ዶክተር ዘሩ በቀለ እንዲሁም የቪዲዮ ተንታኝ ኤልሻዳይ፣ እነዚህን ሁሉ ከአሰልጣኝ ውበቱ ዙሪያ እንዲሰሩ ተደርጓል። ፌዴሬሽኑ ለነገሩ ዘላለም ለውጥ አለ ፌዴሬሽኑ ማሞገስ ለማንወድ ነው እንጂ በዚህ ብሔራዊ ቡድን ዙሪያ የተሰሩ በርከት ያሉ ለውጦች አሉ። የነዛ ለውጦች ውጤትም ሊሆን ይችላል። ይሄ እነዚህ ሰዎች እነዚህ ባለሙያዎች መቀጠራቸው ብቻ ሳይሆን የወዳጅነት ጨዋታ በአሰልጣኝ ውበቱ ስር አራት የወዳጅነት ጨዋታና አራት የነጥብ ጨዋታን የተጫወተው ቡድን ይሄ የተለመደ አይደለም። ፕሮፖርሽኑ ራሱ የተለመደ አልነበረም። እርግጥ ወቅቱ ሊያስገድድ ይችላል። አሰልጣኝ ውበቱ የመጣበት ከሰባት ወራት በኋላ ምንም ጨዋታ ያልተጫወቱ አብሮ ልምምድ ያልሰሩ ተጫዋቾችን ሰብስቦ ቡድን የመስራት ግዴታ ውስጥ ገብቶ ነበረ። ያውም የብሔራዊ ቡድን እና በወዳጅነት ጨዋታዎች ይህን ቡድን የመገንባት ግዴታ ነበረ። ቢሆንም ግን ፌዴሬሽኑ በዚህ በኩል ያደረገው ጥረት ሊመሰገን ይገባል። ለወደፊቱም ብዙ ነገሮች እንዳሰበ ትላንት መግለጫዎች ላይ ተገልጿል። እሱን እንግዲህ ለወደፊቱ የምናነሳ ይሁንና ለአሰልጣኝ ውበቱ አባተ ግን ሁለት ጥያቄዎች ነበረ በተለይ ብስራት ስፖርት ያቀረበው። የመጀመሪያው የተከላካዮች ድክመት፣ የአደረጃጀት ድክመት ነው። ኦርጋናይዝድ ያለመሆን፣ ያለመቀናጀት፣ ይሄ ደግሞ ለቅንጅት ጊዜ ይፈልጋልና በስምንት ወሩ እስከ አፍሪካ ዋንጫ ድረስ ባሉት የስምንት ወራት ጊዜ በዚህ ቡድን ላይ ይህንን ዲፓርትመንት ለማሻሻል ሊሰራ ይችል ይሆናል። ግን በእነዚህ ወራት ደግሞ ምን አለ የዓለም ዋንጫ ማጣሪያ፣ የተደራጀ ተከላካይ ክፍልን ለመስራት
ለማደራጀት ያለው የጊዜ እድል በጣም ጠባብ ነው። ፈዚህ በኩል ምን ለማድረግ ታስቧል የሚል ነው። አሰልጣኙ ውበቱ አባተ በዚህ መልሱ ላይ የኢትዮጵያ ብሔራዊ ቡድን በዝግጅቱ ላይ አንድ ዓለም አቀፍ መርህን የተከተለ እንደሆነ የሚገልጽ አስተያየት ሰጥቷል። The best form of defense is offensive. የመከላከል ሁሉ ምርጡ መከላከል ማጥቃት ነው። ይሄን ቃል በቃል ባይገልጸው ግን የኢትዮጵያ ብሔራዊ ቡድን ከኮዲቫር እና ከአይቮሪ ኮስት ጋር በነበረው ጨዋታ በተለይ ከይቅርታክ ከማዳጋስካርና ከአይቮሪ ኮስት ጋር የፈረንሳይኛና እንግሊዘኛ ስም እኮ ያምታታል። አይቮሪ ኮስት ኮዲቫር ከማዳጋስካር ጋር በነበረው ጨዋታ ላይ ማሸነፍ ግዴታ ስለሆነ የኢትዮጵያ ብሔራዊ ቡድን አላማ የነበረው ሙሉ ለሙሉ ማጥቃት የሚል ነው። ዝግጅቱም እንደዛ እንደነበረ ነው በሚከተለው አስተያየቱ ላይ ገለጸው። ሂደቱን እየተበቅን ግን ተሻሽለው የመሻሻሎች አሉ በየቦታው ላይ። በተለይ ደግሞ አሁን የመጨረሻው ጨዋታ ላይ እኛ ሙሉ በሙሉ ትኩረት አድርገን የነበረ ነው። በመጨረሻው ጨዋታና በማዳጋስካር ጨዋታ መካከል ያለችው ቀን 4 ቀን ምናምን ነች። የማዳጋስካር ጨዋታን ማሸነፍ ካልቻልን ግን የአይቮሪ ኮስት ጨዋታ ትርጉም የለውም። ስለዚህ ሙሉ በሙሉ ትኩረታችን ከወዳጅነቱ ጨዋታ ጭምር ከወገብ በላይ ያለንን ነገር ነበረ። ሙሉ በሙሉ ተመሳሳይ ጥያቄ ከተጫዋቾች ቀርቦልኝ ነበር። ዲፌንሲቭ ነገር ላይ ትኩረት አድርገን ብንሰራ ሰውኛ ዲፌንስ ማድረግ ስንፈልግ የነበረው ምንድነው ኳሶቹን እዛው ጋር ባሉበት ለመከላከል እሱን በማረጋችን ብዙ ነገር እንደቀነሰን ስለሚገባኝ ያን በማረጋችን እኛ ምንፈልገው ነገር አግኝተናል። የሚያጠቃ ቡድን ጎል ብዙ ስኮር የሚያደርግ ቡድን መፍጠር ተችሏል። ነገር ግን የፈለገ ደግሞ ብታገባ ከመታገባው በላይ ደግሞ እንዳይገባበ የግድ መከላከል ላይ መስራት አለብና ኦፍ ኮርስ በነበሩት ክፍተቶች ውስጥ እነዛ ነገሮች ለመስራት ሞክረናል ሙከራ አድርገናል። በፈለግነው ሌቭል እንትን ባይልም በቀሪው ሰዓትም ሙሉ ትኩረት ሰጥተን ኦሬዲ ያ ሐሳባችን ገብቷቸዋል እንተዋለን አይደለም ኳስ መያዛችንን መተው የለብንም። እንዳየው ያው ቁጥር አንዳንድ ጊዜ ልክ ነው ልክ አይደለም ሊያጨቃጭቅ ይችላል። በኒጀር ጨዋታ ብዙ ብልጫ ነበረን። በማዳጋስካር ጨዋታ 70% በላይ ብልጫ ነበረን። በአይቮሪ ኮስት በተሸነፍንበትም ጨዋታ እንደዛው ብልጫ ነበርና የፈለግነው ነገር ይያየን ነው። ይሄኛው ግን የግድ መታረም ያለበት ፓርት ስለሆነ በቀሪው ሰዓት ላይ በደንብ ትኩረት ሰጥተን እንሰራበታለን። ይሄ እንግዲህ ከተከላካዩ መስመር ውህደት ጋር የቀረበ ጥያቄ ነው። ብስራት ስፖርት ሌላ ያቀረበለት ጥያቄ ደግሞ ከሰበታ ከተማ ጋር ወይ ከሰበታ ከነማ ጋር ያለውን የኮንትራቱ ውዝግብ ይመለከታል። የብስራት ስፖርት ምንጮች እንደሚገልጹት አሰልጣኙ ውበቱ አባተ ከሰበታ ከነማ ጋር ሲስማማ 3.6 ሚሊዮን ብር ተከፍሎት ነበር ለሁለት ዓመት ኮንትራት። አንድ ዓመት ከሰራ በኋላ ግን የኢትዮጵያ ብሔራዊ ቡድን ጠራውና የሀገሩን ብሔራዊ ቡድን ሊያሰለጥን ወደ ኢትዮጵያ እግር ኳስ ፌዴሬሽን መጣ። ኮንትራቱ ተፈረመ። ሰበታ ከነማ ደግሞ አንድ ዓመት አገልግለህኛል ቀሪ አንድ ዓመት የብሔራዊ ቡድኑ አሰልጣኝ ስለሆንክ 1.8 ሚሊዮን ብሩን መልስልኝ የሚል ጥያቄ እንዳቀረበለት ሰማን። ይሄ ነገር ምን ያህል እውነት ነው? በጋዜጣዊ መግለጫው ላይ ቁጥሩን በቀጥታ ባንገልጽም ይሄ ውዝግብ እውነት ነው ወይ? ከሆነስ እንዴት ነው የሚፈታው? ያለበት ሁኔታስ ምን ይመስላል? ወይስ አሉባልታ ተባራሪ ወሬ ነው? አረጋግጥልን ብለን ለአሰልጣኙ ውበቱ ጠየቀን። ምላሹ ብዙ ዝርዝር አለው። የኢትዮጵያ እግር ኳስ ፌዴሬሽን እና ሰበታ ከነማን በዚህ በኩል ቁጭ ብለው መፍትሄ መፈለግ ያለባቸው ጉዳይ እንደሆነ እረዳለሁ። ምክንያቱም ብሔራዊ ኃላፊነት ይዟል ይሄ አሰልጣኝ። የኢትዮጵያ ሕዝብ ሁሉ የሚጠብቀውን የአፍሪካ ዋንጫ ብሔራዊ ቡድኑን ይዞ የማሰልጠን ኃላፊነት ላይ ስላለ ስኬቱ ቢገኝ ለሁላችንም ነው፣ ውድቀቱ ቢኖር ደግሞ የሚያሳዝነው ሁላችንም ስለሆነ አስቸኳይ መፍትሄ እንደሚፈልግ ጠቋሚ ሆነ ማብራሪያ ነው አሰልጣኙ ውበቱ የሰጠው። ለኢትዮጵያ ብሔራዊ ቡድን እንኳን በቃ ይበቃኛል ወጥቼ ሰርቼ ልክፈል የሚል ሁሉ ሐሳብ እንደነበረውና እንደገለጸላቸው ሳይቀር ገልጿል። እስቲ ከራሱ አንደበት እንስማ። እዚሁ ጋር መንሱር አሁን አንተ ያነሳው ጥያቄ ግልጽ መሆን ስላለበት የመጀመሪያ እኔ በኮንትራት ጉዳይ ላይ
ከበርግጠኛነት መናገረው ከብዙ የሀገራችን አሰልጣኞች በጣም ተጠንቅቄ ነው ኮንትራክት ውል የምገባው። እንደውም በተለያየ ቦታ ላይ ከተነጋግሬ ከተስማማው በኋላ ዲቴሉ ነው ወርም ይፈጀው ዲቴሉን ለመነጋገር ማለት ነው። ይሄ በኢትዮጵያ ቡና በደደቢት በነበርኩባቸው ክለቦች ተክላላ የነበረ እንትን ነው። በፋሲል ከነማ የፋሲል ከነማን ተከትሎ በሶሻል ሚዲያ ላይ ራሱ አንድ ወቅት ላይ የተነሳ ነገር ነበር። ላይክ ሰነድ ከዚ ከፌዴሬሽን አጭበርብሬ እንትን እንዳደረኩ አይነት ነገር። ግን የነበረው ነገር ምን እንደነበረ ክሊርሊ አስረድቻቸዋለሁ። ውሌ ላይ የተቀመጠ ነገር ነው የነበረውና አሁንም እዚ ኢትዮጵያ እግር ኳስ ፌዴሬሽን ጋር سنስማማ አንድ ስተት ፈጽም ያለው በራሴ ለምን የነበረኝን ኮንትራክት በምን መልክ 100% ክሊር መሆኑን ሳላረጋግጥ መፈረም አልነበረብኝም። ይሄ እስከዛሬ ከፈረምኳቸው ፊርማዎች ተክላላ ስተት የፈጸምኩበት ነው። ያን ጄኒዩሊ ያደረኩት ነገር ነው። ለምን ቀን አልነበረንም ያን የነበረኝን ኮንትራክት ለማስለቀቅ እነሱ ከሰበታ ጋር እስከሚነጋገሩ የኒጀር ጨዋታ ይደርሳል። ስለዚህ ከፕሬዝዳንቱ የተነገረኝ ነገር ምንድነው? የሰበታን ጉዳይ ለኛቶ አንተ ስራ ላይ ፎከስ አድርግና በከፈርምና ጀምር። ሶ ያ ነው ወደ ስራ የገባሁት። ሰበታዎች እነት አላቸው። እኔ ለሁለት አመት ነው የፈረምኩት። የአንድ አመት ክፍያ ይቀራል። ውሉ ላይ የሚለው ዲቴል ነገሩን ትተነው ማለት ነው። ግን እኔ መታወቅ ያለበት ከሰበታ ኮንትራክት አፍርሼ ወደ ሌላ ኮንትራክት ገንዘብ ተቀብዬ አይደለም የሄድኩት። የመጣሁት ወደ ብሔራዊ ቡድን ነው። ብሔራዊ ቡድን ከደሞዝ ውጪ ሌላ ተከፈለ ሌላ ምንም ነገር የለም። ይሄን መታወቅ ነበረበት። በተለያየ ሚዲያ ላይ ግን ክብረነክ ነገሮች ሲነገሩ ሰምቻለሁ። ከባለቤቴና ከልጆቼ ጋር ቁጭ ባልኩበት ሁሉ የሚያስደነግጡ ንግግሮች ነው። ከኋላ ኪስ ነው የሰረቀው የሚያስብል የወረደ ንግግር ድረስ ሰምቻለሁ። እኔ በህይወቴ ሰርቄ ማላቅም የመስረቅም አላማ የለኝም። ኢሚዲየትሊ ወደ እነሱ መጥቼ ያልኩት ምንድነው? እናንተ ኢንሶልቭ ማታረጉ ከሆነ ፍሪ አርጉኝ እኔ ልቀቁኝ እስካሁን የሰራሁት ይበቃል ልቀቁኝና ስራ ሳገኝ ሰርቼ እነሱን ከፍላለሁ። ኦሬዲ እነተም አላቸው ባንድ በኩል። በዚህ ዲያሎግ ማከል አሁንም እንደገና የማዳጋስካር ጨዋታ ደረሰ። ማቆም ይችላል ነበር ውስጤ እንዴት እንደነበረ በምን አይነት ትርምስ ውስጥ ስራው እንደሰራው አሁን ዛሬ ነው የምናገረው። ብዙ ቦታዎች ላይ ሄጃለሁ። ይሄን ጉዳይ ሶልቭ ሊያረጉ ይችላሉ ብዬ ማስባቸው ከፌዴሬሽኑ ውጪ ያሉ ሰዎች ጋር አሱ አልተሻለም። ፋይናሊ ግን ባቆም ይከሰት የነበረው ነገር የተተራመሰ ሀገር ላይ እንደገና ሌላ ትርምስ ነው የምፈጥረው። አንድ ሁለተኛ እንደገና የአቧራ የጠጣ ፋይናንስ አንስቶ እንደገና ሌላ ታሪክ የሚያራግቡ ሰዎችን መፍጠር ነው። የኔንም የመስራት እንትን ነው የሚከፋፍለውና እኔ ነኝም የምከስረው በሁሉም እኔ ነኝ። ለምን በኮቪድ 7 ወር የተቀመጠ ክለብን ለማሰልጠን እንኳን ገንዘብ ከፍዬ በነፃ መምጣቴ ነው ስለሆንኩ ማንንም ደፍሮት እንደማይገባበት አምሹ በርግጠኛነት ማለት ነው። ገንዘብ ከፍዬ ለመጣ የምችልበት ሁኔታ አልነበረምና በዚህ ሁኔታ ተንከባሎ እዚህ ደርሷል። አሁን እግዚአብሔር ይመስገን ስራው አልቋል። ከዚህ በኋላ በሰከነ መንገድ ቁጭ ብለን ይሄን ጉዳይ እንፈታለን የሚል እምነት አለኝ። እንዲታወቅ የምፈልገው ነገር ግን ዝም ብሎ የግል ኦፒኒየናቸውን ተከትለው ይሄ ፍለፊት ያለ ስም ማጥፋት ውስጥ የገቡ ሰዎች ሰበታይ ዚና አላስጨነቀኝም። እነሱ የተቆረቆሩት ነው ያለ። እኔ ከማንም ኪስ ገንዘብ አልወሰድኩም። የሰበታም ገንዘብ ወስጄ ሌላ ቡድን አልገባውም። ሶ ኤኒ ታይም ለያመጣውት ሀገሬ ለማገልገል ነው ከሀገርም አልወጣውምና ጉዳዩ ወደፊት ልባት እንደሚያገኝ እርግጠኛ ነኝ። የሰማው ግን ሮመር ሳይሆን እውነተኛ ነገር ነው ትክክለኛ ነገር ስለሆነ ወደ አደባባይ ያላወጣሁት ግን እንደገና ሌሎች ኔጌቲቭ ነገሮችን ይዞ ነው የሚመጣው። ቡድኑ ነው ዲስትራክት የሚያደርገው ቡድኑ ነው የሚያፈርሰው። እለ ተጋብተ የሆነ ቦታ ጋር ብታቆም ያው ከማቆም ውጪ ሌላ አማራጭ የለም። ያ ነገር ደግሞ የሚያመጣው ነገር ብሔራዊ ቡድኑን ይጎዳዋልና በሰከነ መንገድ ለማለፍ ሞክረናል። ይሄን በደብዳቤም ፌዴሬሽኑን በደብዳቤም ጭምር ጠይቄያለሁ። ሆፕፉሊ ከዚህ በኋላ ባለው ሁኔታ አንድ እንትን ላይ እንደርሳለን የሚልምነት አለኝ። ያው የኢትዮጵያ ብሔራዊ ቡድን አሰልጣኝ ወቱ አባተን አስተያየት ነበር ያደመጣችሁ የነበረው ውድ አድማጮች። ከሰበታ ከተማ ጋር የነበረው ኮንትራክት ሳይጠናቀቅ ወደ ኢትዮጵያ ብሔራዊ ቡድን በመምጣቱ ምክንያት ሰበታ ለሁለት አመቱ ኮንትራክቱ የከፈለው ክፍያ ስለነበረ አንድ አመት ብቻ ነው ያገለገልከኝና ግማሹን ክፍያ
መመለስ ይኖርብሃል የሚል ጥያቄ እንዳቀረበለት ሰምተን ያቀረብንለት ጥያቄ ነው። አሰልጣኙ በቱ ይሄን ማብራሪያ ሰጠው እንደገለጸውም እንግዲህ የኢትዮጵያ ብሔራዊ ቡድን ኃላፊነት ከባድ ስለሆነ ፈጠን ያለ መፍትሄ ያስፈልጋል ልባት ያገኛል ብለን ተስፋ እናደርጋለን። በስራት ስፖርት በስራት ስፖርት በስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር ሻት ስፖርት